ተመልሰናል ተመልካቾቻችን፣ የጤና ጥበብ መደበኛ ጥያቄዎቻችን ይቀጥላሉ። ሐኪም ባትሆን ምን ምትሆን ይመስል ነበር? ሲስ የደህንነት ባለሙያ። ደህንነት ነበር? በጣም እውነት በል ስለላ ትችላለህ? በጣም እውነት በል እውነት። ኦኬ፣ ከሰዎች ሰምተው ታውቃለህ? ዋው ሲስ፣ የሆነ ወይ ፈልገህ ያገኘው ነገር አለ? ያ ብዙ ሰዎችን አጠናለሁ። እኛ ተጠንተን እውነቴን ነው የምልህ፣ እና ብዙ መረጃዎች ይይዛሉ። ያ ምንድን ነው ተሰጥኦ ነው ወይስ ደግሞ ፍላጎት? ተሰጥኦም ፍላጎትም ይመስለኛል። ማለት አሁን ስለ ደረጀ ብዙ ነገሮችን ጠይቃለሁ። ምን እየሰራ ከሌላ ሰው ከጀርባዬ ምን አሉ? መቼ መጥፎ ነገር ቢሉ ኖሮ አትመጣም ነበር። እንደዛ እኮ አለ። አንተ ላይ እንኳን ብዙም አልሄድኩም፣ ግን በዙሪያ ያሉ ሰዎችን ማጥናት ማወቅ እወዳለሁ። ስለዚህ የሲሳይ ጓደኞች ተጠንቅቆ የስለላ ስራ በጣም ደስ ይለኛል። በጣም መወደው ስራ ነው። አይ ቲንክ ብማረም ራሱ ደስ የሚለኝ ፕሮፌሽን ነው። ውጤታማ መሆንበታለሁ ብለህ ታስባለህ? ብያምናለሁ። የሆነ በቃ ምስጢራዊ የደህንነት ስራዎችን ዘመናዊ በሆነ እንደ አርቲፊሻል ኢንቴሊጀንስ አይነት ነገር ሆኖ ግን ሴኩሪቲ ላይ ያለው። ስለዚህ እንደሱ ምትሆን ይመስለኝ ነበር። ያ እኛ ጋር ላይ ያለውን እንዴት ታየዋለህ ታዲያ? ገምግመህዋል? ወደዛ ይቅርብ፣ ወደዛ ይቅርብ። በጣም አሪፋ። እኔ ግን በጣም ወጣ ያለ እንትን ነው እና ከዚህ ውስጥ እዛ ውስጥ አዎ ፊልሞቹን አያለሁ። ገብተዋል። በተለይ ውጭ ላይ ያሉ በተለይ የደህንነት ስራዎቹን ከዚህ ጋር ተያይዞ የሚሰሩ ፊልሞችን፣ አክቲቪቲያቸውን፣ ዶክመንታቸውን ኢቨን መጽሐፍ ሁሉ አነባለሁ። አንዳንድ ጊዜ ዝም የኢንተርኔት ላይ ምን በምን ሁኔታ ነው የሚሰሩት፣ እንዴት ነው ኢምፕሊመንት የሚደረገው እና ብዙ ጥበቦች አሉት በነገራችን ላይ እዛ ላይ ራሱ ጤና ጥበብ እንዳለው የደህንነት በጣም በጣም እንደው በጣም ከባባድ ሾች ነው ያሉት። እነዛን ሰ ኢንስፓየር የሚያደርገኝ ነገር አለ ውስጤን። ማለት በጣም አምኜበት አቀጀ ሳይሆን ዝም ብሎ ወደ ውስጥ የሚስብ ነገር አለ። ፓወር ኦፍ ቪዥን የሚባል መጽሐፍ አለ አንድ እና ቪዥን ምንድን ነው እንትን ቪዥን ስትፈል አንድ ሰው ፓወር ኦፍ ቪዥን የሚባለው መጽሐፍ አላማው ምንድን ነው? አንድ ሰው ሁሉንም ይፈልጋል፣ ግን ፓወሩ ያለ ፓወሩን አንድ ጊዜ ብቻ ነው ታገኙ ይቻላል። አንተ ለምሳሌ ደረጀ ጋዜጠኛ ነህ ወይም ደግሞ የሆነ ሐኪም ሆነ በጤና ባለሙያ ልሰራችል፣ ግን የተሰጠን አንድ ሰው ፓወር ኦፍ ቪዥኑን እስካላገኘ ድረስ ሲለፋ ነው የሚኖር ነው አይሆን። ባይቻንስ ፓወር ኦፍ ቪዥናቸውን ያገኙ ሰዎች በአንዴ ከፍተኛ ደረጃ ይወጣሉ። ለምሳሌ በአካዳሚክም ከሆኑ አካዳሚክ ፓወር ኦፍ ቪዥናቸው ከነበረ ባይኔቸር በዛ ይደውን ነው አያውቁትም፣ ግን እንደ አጋጣሚ በዛ ፓወር ኦፍ ቪዥን በቻንስ ገብተውበት ከሆነ ሰክሰስፉል ይሆናሉ። ነጋዴዎችም በተመሳሳይ የንግድ ስራ ፓወር ኦፍ ቪዥናቸው ከነበረ እነሱ ግን ፊል አያረጉትም፣ ዘይደውን ነው ባይትራይንግ ነው ሰርች አድርገህ የምታገኘው በሙከራ ልታገኙ ይችላል። እና ሰዎች እንዲሁም አንዳንዴ ስታግናንት መሆን የለባቸውም ብዬ አምናለሁ። የተለያዩ ነገሮችን መሞከር አለባቸው እና በአንዱ ሊያልፉ ይችላሉ፣ በአንዱ ሊወጡ ይችላሉ። ዛትይ ግን እኛ ሀገር ውስጥ እንደምታየው አሁን ሐኪም ከሆን እድሜ ሙሉ ሐኪም ሆነ ከዛ ሐኪም ሆነ ልመሞት የለብህም። ከዛም በላይ በተለያዩ ስራዎች ላይ በተለያዩ መንገዶች ላይ ማበረከት ያለብህ የተለያዩ እንትኖች ላይ መግባት አለብህ ብዬ አምናለሁ። እና ለዛ ነው የሚስበኝ ነገር ስላለ ነው። በቀጣይ መማር እቅዳለህ? አዎ ደስ ይለኛል። መማር ትፈልጋለህ? ደግሞ ማራ ይሳካል ብለ እንግዲህ እንገልጻለን። ሌላው ምንድነው አንድ ያላነሳ ነው አንድ ጉዳይ፣ በተለይ ከምትሰራባቸው ተቋሞች አንዱ አሁን በግል የከፈታችሁት አንድ ድርጅት አለ፣ ስለሱ የሆነ ነገር በለን እስኪ። እንግዲህ በግል የከፈት ነው መስራቹ ያው እኔ ነኝ። የምትመሰረተው ነገር እውነት ለመናገር ይህንን ለመመስረት ከአንድ አመት በላይ ወስዶብኛል። አይዲያውን ፕሮጀክቱን ስጽፍ እንዲሁም ደግሞ የተለያዩ ሰዎችን ኮንሳልት ሳደርግ ይሄ ፕሮጀክቱ ማኔጅመንት ሰርቪስ ነው የሚባለው፣ ኬኤምኤስ ነው የሚባለው። ሄልዝ ላይ ኬ የሆነ ማኔጅመንት ሰርቪስ ይፈልጋል፣ ቁልፍ የሆነ አመራርም አገልግሎትም ሊኖር ይገባዋል ከሚለው የተወሰደ ነው አገልግሎት። ኬኤምኤስ መነሻው ምን አንደኛው የሄልዝ ሴክተሩን ሞር ዲጂታላይዝ ማድረግ ፈለግን። ይሄኛውን ሳስብ እና እኛ ሀገር ውስጥ ያለው ማኑዋል ነው እንደምታውቀው፣ ኢንተርኮኔክሽን የላቸውም እርስ በርሳቸው ሲስተም የለም። ኢቨን ኢፍ የተወሰነ ቴክኖሎጂ ቢኖርም ብዙም ኢምፕሊመንት አልሆነም። ስለዚህ አላማው አገር ውስጥ ያለውን የጤና ሴክተር ከተለያዩ ላቦራቶሪም በለው ፋርማሲም በለው የተለያዩ ሆስፒታሎችን እነሱን ኢንተርኮኔክት ለማድረግ የታሰበ ፕሮጀክት ነው በፕሮጀክት ደረጃ። ስለዚህ ኦልሞስት አሁን ከተመሰረተ ወደ
አራት ወር ምናምን ይሆነዋል። እንግዲህ በዚህ ቲም ውስጥ እጅግ በጣም አንጋፋ ሰዎች አሉበት። ከአሜሪካ አሉ፣ ከካናዳ አሉ፣ ከዩኬ አሉ። እነሱም በሙያቸው ሐኪሞች ናቸው። እንዲሁም ደግሞ በተለይ ሜንታል ሄልዝ ላይ ሳይንቲስት የሆኑ ሰዎችም ከዩኬ አሉ። ከዚህ ከሀገር ውስጥም ሐኪሞች አሉ። ኦልሞስት ወደ 9 ሆነን የመሰረት ነው አይዲያውን ፕሮጀክቱን ብጽፈውም ከዛ በኋላ ግን ስለሚያስፈልገን እንዲሁም ደግሞ ከፍተኛ ደረጃ ላይ የደረሱ የአይቲ ባለሙያዎች ለምሳሌ የነ ሀበሻ ወይም መስራች እነ ዴቭ አሉበት። በውስጡ ብዙ ሶፍትዌር ኢንጂነሪንግ ያጠኑ ሰዎችም አሉበት እና ሞር እንደ ሀገር የጤና ሴክተሩን በተሻለ ደረጃ ለማቅረብ ከፍተኛ የሚያደርግ የኬኤምኤስ ኢቲኤችኤል ትሬዲንግ አክሲዮን ማህበር አቋቋም ነው። ስለዚህ የራሱ የሆነ ኦፊስ አለው። በቅርቡ ወደ ስራ እንገባለን። ኦልሬዲ ብዙ ነገሮችን ጨርሰናል። የዛኔ ጋብዛለሁ። ስለ ግብዣ አመሰግናለሁ። ግን ምንድን ነው ለመስራት በጣም ያሰበው የሚለው ነገር ዘርዘር አድርገህ የተወሰነች ነገር ንገረኝ። ኬኤምኤስ እንግዲህ መስራት የፈለግ ነው አንደኛ ኮንሳልቴሽን ነው። ሁሉም ሐኪሞች በእኛ እንዲገቡ እንፈልጋለን። ለምሳሌ ውጭ ብትሄድ የነርቭ ሐኪም ብትፈልግ፣ የአጥንት ሐኪም ብትፈልግ፣ የውስጥ ደዌ ማቴበሬቲስ ብትፈልግ በኮንሳልቴሽን ብትፈልግ ደግሞ በራሱ ተቋም አፖይንት አስደረገ ሳትዋከብ ፍለጋ ላይ ሳትሄድ ቀጥታ ማግኘት ነው። ሶ ሁሉም ሐኪሞች ሁሉም ተቋማት ወደኛ ፓኬጅ እንዲሆኑ እንፈልጋለን። ስለዚህ እኛ ጋር እናመጣቸውና ሲስተሙን እናገናኘዋለን። እኛ ከስተመሮችን ከዚህኛው ከኛ ጋር ካሉት ፓኬጆች ጋር ማገናኘት ለምሳሌ በውስጣችን ኦልሞስት በቅድ ደረጃ ከአሁን ከመቶ በላይ ስፔሻሊስቶች እንዲገቡ ነው ፕላናችን። በተቋም ደረጃ ብዙ ተቋማት ድረግ ስቶሮችም ላቦራቶሪዎችም እንዲሁም ደግሞ የተለያዩ ተቋማት ወደኛ እንዲገቡ እንፈልጋለን። እነሱ ኢንተርኮኔክት ነው የምናደርጋቸው። ኢንተርኮኔክት አድርገን ሞር እኛ ጋር ያለው ደግሞ ፕሮፌሽናል ነው። እኛ ውስጥ ያሉት ሞር ፕሮፌሽናል ስለሆኑ የኮንሳልቴሽን ስራ የሚሰሩ አሉ። ሁለተኛ ደግሞ እኛ ፓኬጅ ውስጥ የሚገቡ ሰዎችን ኮንሳልቴሽን፣ አፖይንትመንት፣ ሰርቪስ ፕሮቫይድ ማድረግ እና ሌሎችንም ስራዎች ነው የምንሰራው በዋነኝነት። በጣም አሪፍ። በጤናው ዘርፍ ላይ እንደው ልዩ ገጠመኝ አለ ብለህ የያዝካቸው ካሉ ስቴድ ቤቶ ሰምትን እንስማ። ልዩ ገጠመኝ አሁን በሙያ ላይ ሁኜ ሳይሆን ከሙያ ውጭ እንት ማለት ተማሪ እያለሁ ኢንተርን እያለሁ ነው እና የሆነ ፔሽንት ትሪት ሳደርግ ፔሽንቱ ምን እንደሆነ ገና አላወቅም። ጀስት ግን መርፌ ወገኝና በወቅቱ ደንግጬ የወደቁበት ወቅት አለ። አንተን መርፌ ወጋ? ምን ልሰሩ ስትሉ ነው? ዋርድ ላይ ነው መርፌ እንትን ኢንጀክሽን ልሰጥ ስል እንሰጣለን ብዙ ጊዜ በተለይ ኢንተርን ምናምን በነበርኩበት ጊዜ ና አሁና የሰውየውን ስታት ያው እንደምታውቀው ተላላፊ ሄፓታይተስ ምናምን የሚባሉ ነገሮች አሉ። በተለይ ደግሞ ተማሪ ብለህ የምታውቃቸው ነገሮች አንዳንዴ ተላላፊ በሽታ ራሱ ስታስብ ከክላስ እንደወጣህ እኮ እጅን በቃ በሳሙና ትጠራጠራለህ እና በዛ ሁኔታ የወደኩበት ጊዜ ያለውን ስለምናገር ለምን እንደወደኩ አላውቅም። ከዛ በኋላ ግን ኢሚዲየትሊ ምን እንደተፈጠረ ሲነግሩ ገረመኝ። ምን ተፈጠረ አሉ። መርፌ እንደሰጠው ከዛ በኋላ እንደወደቅኩ ነው ተናገረ። ኖርማል አይ ዶንት ኖ ምን እንደተፈጠረ አንተ ለምንናገር እምል ወደመቃ ወይስ አይ ኢሚዲየትሊ እንነቀ። ከዛ ቁጭ አርገውኛል። ቁጭ ብዬ ምናምን አስታውሳለሁ። ከዛ ምናምን ስል እንደዚህ ለካ እጄ ምናምን መርፌ ወጥቶኛል። ኢቭን መርፌውን ራሱ አልነቀልኩትም። ሳይነቀል ባለበት በጣም ነው ወቀኝ። ከዛ በኋላ ግን ቼክ አረክ ከዛ ቸክ አደረጉ ኤቭሪቲንግ ኢዝ ኦኬ። በነገራችን ላይ ይሄ ኦልሞስት ወደ 2 አመት ይሆናል ሪሰንት። እኔ የጠበቅኩትና እዛ ደግሞ ስታተስ አንዳንዴ አታውቅም እና ያሰብኩት በተለይ ሄፓታይተሱ ምናምን ምናምን ስትለው ደግሞ ሌላ ነገር ይዞ ይሄዳል። ትልቅ አጋጣሚ ነው። ነገር ግን እንደው በዚህ አጋጣሚ ላይ የጤና ባለሙያዎች በስራቸው ላይ የተለያዩ ለአደጋ የሚጋለጥበት ሁኔታ በጣም ብዙ ነው። ከነዛ መካከል አሁን አንተ የገጠመህ አንዱ ነው። እንደው በዚህ አጋጣሚ እኛ ገር ላይ ያለው በተለይ የጤና ባለሙያዎች ለአደጋ በሚጋለጡበት ወቅት ያላቸው የኢንሹራንስ ከቨሬጅ ምን ይመስላል? ተጋላጭነታቸው እንዳለ ሆኖ ግን ምንድን ነው የሚደረግላቸው ሲጋለጡ የሚለውን ነገር እስኪ የተወሰነ ነገር እናንሳ። ከባድ ጥያቄ ነው። ለምን ምናገር እንደኛ ሀገር ተጨባጭ ሁኔታ ብዙ ጊዜ ባለፈውም በኢትዮጵያ ሕክምና ማህበር አንድ ኢንሹራንስ እንዲመሰረት የተለያዩ የጤና ባለሙያዎች ይጠይቃሉ። ግን እኛ ሀገር ውስጥ የለም ማለት ትችላለህ። ኦልሞስት የኢንሹራንስ አገልግሎት
እንደምታውቀው ሪስክ አለዋንስ ምናምን ይባላል ግን ኢንሹራንስ ራሱን ይችላል እነሱ ለምሳሌ ይሄን ስራውን በሚሰራበት ጊዜ በኤችአይቪ ቢጋለጥ በተላላፊ በሂፓታይተስ ቢጋለጥ የተለያየ ነገር ቢሆን ግን ኢሚዲየትሊ ሰፖርት የሚደረግበት የኢንሹራንስ ሲስተም በነገራችን ላይ እኛ ሀገር ውስጥ በጣም የለም ማለት ይችላል እንደውም ለዛ ነው እኔ አንዴ በተፈጠረው በተለያየ ጊዜ የጤና ባለሙያዎች ታመማሉ እንደምታውቀውና እሱ በጣም ሁሌ በቃ ሁሌ ስቲል ድረስ ማስተኝ ጥያቄ የጤና ባለሙያዎች ቋሚ ሆነ የኢንሹራንስ ሲስተም አለ መኖሩ በስራቸውም ላይ ይሁን በጤናቸውም ላይ ይሁን በየትኛውም ጊዜ የጤና ባለሙያዎች የሚደርስባቸውን ችግር የሶሻልም በለው የጤናም ብትለው ያንን ሴቭ ሊያደርግ የሚችል የጤና ባለሙያዎች ኢንሹራንስ አለ መኖሩ ስቲል ያሳስበኛል አንደኛው አሁን መስረት የምፈልገው ሁሉም የጤና ባለሙያ ምናልባት ባንድ ፓኬጅ ውስጥ ገብቶ ራሱን ይጫለ ሪፈንድ የሚደረግ ጀስት አንተ በወር ሪፈንድ የምታረገው ከዛ ላንተ በቸገር ጊዜ ወይም የጤና ችግር ወይም ደግሞ ሌላ ችግር በሚደርስበት ጊዜ ኢንሹራንስ የምታገኝበት መንገድ ሁላችንም የጤና ባለሙያዎች ማሰብ ያለብን በጣም ክሩሻል ኩዌሽን ነው እህ እንደሀገርም አዎ ምክንያቱም አንደኛ ይሄ በጤና ሴክተር የሚመለስ አይደለም ሞር የጤና ባለሙያዎች በራሳቸው ሃንድል አድርገው ራሳቸው ለማዳን በራሳቸው የሚሄዱት ሂደት መሆን አለበት ከዛውጭ ከማንም ተጠብቀን ብዙ የጤና ባለሙያዎችን በዚህ ምክንያት አጠናል በተለይ ከጤና ጋር ተያይዞ ባለ ችግር በስራ ቦታ ላይ ከሚደርስባቸው ተጋላጭነት በተረፈ በራሳቸው ላይ የሚደርሳቸው የጤና ባለሙያ ሆነው እንኳን ማዳን ያልቻለበት ሁኔታ አለ በገንዘብ ችግር ምክንያት ያ ደግሞ እንደ ሀገር የጤና ኢንሹራንስ ባለመኖሩና ሁላችንም እናንተም እኛም ትኩረት አድርገን መስራት ያለብን አንደኛው ሀገራችን ጠንካራ የሆነ የጤና ኢንሹራንስ እንዲኖራት ጤና ባለሙያዎች ራሳቸውን አድነው ህብረተሰብ እንዲያድኑ ማድረግ ላይ ትኩረት አድርገን እንሰራ ደስ ይለኛል በዚሁም ማሳሰቢያ ነው የሚመለከቷል እንግዲህ ያው ትኩረት ያርግበት የሚመለከት አለኛ በጣም አሪፍ እንግዲህ ያው ሰዓታችን ይገድበናል ያው ጫዋታችን ቢቀጥል እጅግ በጣም ጥሩ ነበር የጤናው ዘርፍ ተወርቶ ያልቅም በጣም ብዙ ወሬዎች አሉትና ሰዓታችን ግን ያው እዚህ ጋር ገድቦናል ምናልባት ቀረ የምትለው ነገር ካለ ማንሳት ይገባኛል ለምታስበው ነገር ካለ እንድታነሳድሉን እሰጣለሁ ከዛ ውጭ ግን ሐሳቡ ከሌለ ግን የዚህ ሳምንት የጤና ጥበብ ፕሮግራማችንን እዚህ ጋር እናጠቃልል በስተመጨረሻ ያው ፕሮግራማችንን እንዘጋው ሙዚቃ በመጋበዝ ነውና ወደ ሙዚቃ ግብዣ ሊድና ፕሮግራማችንን እናጠናቅ ምናልባት ቀረምለው ጀስት እንደ ሀገር ያው ተባብረን እንሰራበት ጊዜ ቢሆን ሁላችንም ከጤናው ውጭም ከጤናው ውስጥም ያለን ሰዎች በመተባበር እንደ ሀገር እንሰራበትና እንደ ሀገርም ሰላም እናገኝበት ሁኔታ እንዲፈጠር ያው ማሳሰብም እንዲሁም ደግሞ ሁላችንም ለዛ ቫልዩ እንድናደርግ ማሳሰብ ፈልጋለሁ ከዛ በተረፈ በኔ በኩል ያው ሀገራችንን ሰላም ያድርግልን ሁሉም በያለበት ሰላም እንዲሆን እነተም ሀመሬለ ምርቃት ለእንደምታ ይሄ ነው በኔ በኩል ያለ በጣም አመሰግናለሁ አንተም ስለጋበዝክ ምንም ትክክል ለምኛ ምን አመሰግናለን ወደ ሙዚቃ ግብዣ አለፍ ወደ ሙዚቃ እንግዲህ እንደ ሀገር ነው ጀስት እና የጥላውን ገሰሰ ስለ ሀገር የዘፈነው ዘፈን ቢሆንልኝ ደስ ይለኛል በጣም አሪፍ ይኖራል የስቱዲዮ ባለሙያዎቻችን እንግዲህ ሙዚቃውን እኛ ስንጨርስ ይለቁልናል ማለት ነው ጊዜን ሰውተህ እዚህ ተገኝተህ ቆንጆ ቆይታ እንድናደርግ ስለፈቀድክ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ እኔም አመሰግናለሁ በጣም ተመልካቾቻችን ስትከታተሉ የነበረው የዚህ ሳምንት የጤና ጥበብ ፕሮግራማችን እስካሁን ይመስል ነበር። ይህ ፕሮግራም እሁን እንዲሆን ያደረጋችሁ አጋር ድርጅቶች በሙሉ እጅግ አድርገን እናመሰግናለን። ሳምንት በሌላ የጤና ጥበብ ፕሮግራም እስከነገናኝ እስከ ሳምንት ጤና ይስጥልን።